በአሁኑ ሰዓት የተለያዩ ማጣሪያዎችና ማሻሻያዎች ተደርገውበት ቦይንግ 737 ማክስ አውሮፕላን ወደ ስራ ተመልሷል። የተለያዩ ሀገሮችም ቀድሞ በረራ የጀመሩም አሉ። ሀገራችን ደግሞ በቅርቡ ሙከራዋን አድርጋ ዛሬም ለሌላ በረራ ተዘጋጅታለች። አሁን ጉዞ ልናደርግ ተዘጋጅተን ነው የምንገኘው። ምን ያህል ደህንነቱ የተጠበቀ ነው የምናደርገው በረራ የሚለውን ደግሞ አስቀድመን እንሰማለን። ከአቶ ረታ ጋር ነኝ ያለሁት። እሺ፣ እንደው ነው በአሜሪካ ፌዴራል አቪዬሽን አድሚኒስትሬሽን፣ በአውሮፓ ደግሞ ዩሮፒያን አቪዬሽን ሴፍቲ ኤጀንሲ የሚባለው አለ። በእነሱ የተሰጡትን ሬኮመንዴሽኖች በሙሉ አውሮፕላኖቹ ላይ ሙሉ በሙሉ ሰርተናል። ከዛ በኋላም የተደረጉት የሙከራ በረራዎችም በጣም ጥሩ፣ ምንም ሪማርክም ያልነበራቸው ጥሩ በረራዎች ነበሩ። የዛሬ ጉዟችን እንግዲህ ኦፊሻሊ ያው እንደሚታወቀው በተደጋጋሚ እንደገለጽ ነው እኛም በዓለም ዙሪያ አውሮፕላኑ በደንብ በረራ ጀምሮ ሴፍ መሆኑ ተረጋግጦ ከዛ በኋላ ነው በረራ ምን ጀምረው ባልነው መሰረት የዛሬው የበረራ ዝግጅታችን ኦፊሻሊ ያንን በማስመልከት አውሮፕላኖቹን ወደ አገልግሎት መመለሳችንን ለማሳወቅ የሚደረግ ነው። ስለዚህ ተመልካቾቻችን አየር ላይ ለሰዓታት ቆይታ እናደርጋለን፣ በይፋም ስራውን ይጀምራል ማለት ነው። ተከተሉ። ቦይንግ እዚህ ለመድረስ በርካታ ሂደቶችን ማለፍ ግድ ብለውታል። በተለይ ደግሞ ሀገራችን ድጋሚ ይህንን በረራ ለመጀመር አውሮፕላኑን ስራ ለማስጀመር አገልግሎት እንዲሰጥ ማለት ነው የተለያዩ ሁነቶችን ማጥናት ነበረባት። ምክንያቱም የችግሩ ተጠቂዎች በዋናነት እኛ ነበርና፣ ስለዚህ የተለያዩ ሙከራዎች ተደርገው እርግጠኝነት ሲገባም ይሄ በረራ መቀጠሉ ነው የተነገረን። ሀሳባችን፣ ጸሎታችን እና ጠቅላላ ትኩረታችን በዛ ትራጂክ አክሲደንት ህይወታቸውን ወዳጡት ወደ ደንበኞቻችንና ወደ ቤተሰቦቻቸው ነው እና ከሶስት ዓመት በኋላ መልሶ ይሄን ለማብረር በመጀመሪያ የኢትዮጵያ አየር መንገድ ምንድን ያደረገው የመጨረሻው ነው የምንሆነው መልሰን ይሄን ለማብረር ብለን ቃል ገብተን ነበር። ቃል በገባነው መሰረት ላለፉት አንድ ዓመት 36 አየር መንገዶች በ187 በዓለም አገሮች ኤርስፔስስ 350 ሺህ የፍላይት አወር ከበረሩ በኋላ አይተን አጣርተን ነው አሁን የጀመር ነው። ምክንያቱም ያው ኢትዮጵያዊ በተፈጥሮ ትንሽ ሁሉ ነገር ማጣራት ይፈልጋል፣ ጠርጣራ ነው፣ ሳያረጋግጥ መስራት አይፈልግም። እና በዛ መሰረት ለደንበኞቻችን ደህንነት እና ሴፍቲ ያለን ትኩረት በዛ መሰረት ነው ዛሬ ያደረግ ነው። ይህንን ፍላይት ለሽያጭ ከማቅረባችን በፊት ራሳችን እግራችንን ሰቅለን መውጣት ነበረብን። እኛ ሳንበር ሰውን ትኬት ግዙና በረሩ ማለት አይቻልም። ስለዚህ ይዋጋም እንደው ይኮሰኩስም እንደው ለመሞከር መጣን ማለት ነው። So we made changes to the software on the aircraft. ከሁለት ዓመት በፊት የተፈጠረው ነገር ዳግም እንዳይከሰት በአውሮፕላኑ ሶፍትዌር ላይ ለውጦችን አድርገናል። ከተቆጣጣሪዎችና ከአየር መንገድ ደንበኞች ጋር በመቀናጀት በሰራነው ስራ ነው በአዲሱ ሶፍትዌር አውሮፕላኑ ደህንነቱ ተጠብቆ ወደ አገልግሎት እንዲመለስ ያደረግነው። ለአየር መንገዶች ተጨማሪ ስልጠናም ሰጥተናል። ከኢትዮጵያ አየር መንገድ ጋር ብዙ ተግባራትን አከናውነናል። ከሁሉ በፊት ትኩረት ያደረግነው ልምምዶች ላይ ነው። ሁለተኛው ከኢትዮጵያ አየር መንገድ ጋር በመሆን አውሮፕላኑ ወደ አገልግሎት እንዲመለስ ሰርተናል። የኢትዮጵያ አየር መንገድ የራሱ የጥገና ማዕከል አለው። የጥገና ባለሙያዎቹ ደህንነቱ ተጠብቆ አውሮፕላኑ ወደ በረራ እንዲመለስ በሀገር ውስጥ ብቻ ሳይሆን በአፍሪካ አስደናቂ ስራ ሰርተዋል። አውሮፕላኑ በረራ ላይ ደህንነቱ ያልተጠበቀ ቢሆን ኖሮ እኔ ራሴ እዚህ ባልተገኘሁ ነበር። ተመልካቾቻችን እንግዲህ በረራችንን ከጀመረን አንስቶ ወደ ድሬዳዋ አቅንተን ነበረ። እንደተነገረን ከሆነ ደግሞ ወደ ኬንያ ድንበርም ድረስ ሄደናል። ጅግጅጋ፣ ጅማ፣ ሌሎችም አካባቢዎች እየተዘዋወረ ነው የምንገኘው። በአጠቃላይ 4 ሰዓታትን ሊፈጅ የሚችል በረራን እያደረግን እንገኛለን። እስቲ ደግሞ አብራሪዎቹ ጋር እንሂድና እንዴት ነው እንበላቸው። እስካሁን ባለው እንዳየሽው ነው። በጣም ቆንጆ በረራ ነው አይደል? አልተነቃነቃችሁም እስካሁን ድረስ? አዎ። እንደና ጥሩ በረራ እያደረግን ያለ ነው። አሁን ሴፍ ነው፣ ሴፍ ነው። ሰው 777 ይበራል፣ 787 ይበራል። 787ን 777ን የሰራው ካምፓኒ ነው ይሄንን ማክስንም የሰራው። ስለዚህ አንድ ሰው 777 ላይ ሲጓዝ የሚሰማው የደህንነት ስሜት ማክስ ላይ ሲጓዝ ደግሞ ሊሰማው ይገባል። መጀመሪያ ያደረግነው
በፍሊቱ ላይ ያሉትን አሰልጣኞች ማሰልጠን ነው። እነሱ ሁለት አይነት ስልጠና ወሰዱ። የመጀመሪያ ለራሳቸው መብረር፣ ከዚህ በአዲሱ ሲስተም መብረር ችግሩ ኤምካስ የሚባለው ሲስተም አክት በሚያደርግበት ጊዜ እንዴት አድርገው እንደሚያውቁት እና እንዴት አድርገው ሀንድል እንደሚያደርጉት ራሳቸው ከተማሩ በኋላ ደግሞ ሌሎችም ማስተማር ተማሩ። ሁለት አይነት ትምህርት ወሰዱ። እሱን አስተምረው እንደጨረሱ ወይም ተምረው እንደጨረሱ አሁን ደግሞ ፓይለቶቻችንን ሲሙሌተር ኦልሞስት ሁሉንም ያሰልጥነናል። ትንሽ ቢቀሩ ነው። የተረፉት ደግሞ ያው አሁን ሰሞኑን በሂደት ሲሰለጥኑና ባይዘታይም ሁሉም አውሮፕላኖች አሁን ያሉን አራቱም አውሮፕላኖች ወደ ስራ ሲገቡ ፓይለቶቻችን በሙሉ አስፈላጊውን ትሬኒንግ ወይም ስልጠና ወስደው ይጨርሳሉ። የቦይንግ 737 ማክስ 8 አውሮፕላን በሀገራችን አደጋ ደርሶበት በርካታ ዜጎቻችንን ካጣን በኋላ እንግዲህ ያለው ስጋትና መጥፎ ትዝታው አብሮን እስካሁንም ድረስ የዘለቀ ነው ማለት እንችላለን። ሌሎች ሀገራትም እንዳጠቃላይ በዚህ የአውሮፕላን ስሊት ላይ ስጋት ገብቷቸው ማሻሻያው እስኪደረግ ቢጠብቁም የኛ ደግሞ ይለያል። አሁን ሲጀምርም ያ የነበረው ነገር አለና በስነ ልቦናም ረገድ ዝግጅት ማድረግ ይጠይቃል። አጠቃላይ የበረራ ቡድኑ እንዲሁም ደግሞ ደንበኞች በዚህ ስጋት እንዳይገባቸው ታዲያ በዚህ ረገድ ምን ተደርጓል ስንል ደግሞ አቶ ሚካኤልን እንጠይቃለን። አቶ ሚካኤል ምን ያህል ተዘጋጅታችኋል በዚህ ረገድ? ትክክል ነው። የኢትዮጵያ አየር መንገድ መንገደኞቻችን ብቻ ሳይሆን የበረራ ሰራተኞቻችን ከዚህ በረራ ጋር የተያያዘ እና በረራው ወደ ኦፕሬሽን እንደሚመጣ ከታወቀበት ጊዜ ጀምሮ በቂ ዝግጅት ተደርጓል። እንደምታውቀው ካቢን ክሮቻችን ዛሬ በምታየው መልኩ ሬዲ እንዲሆን ያደረግናቸው ላለፉት 6 ወራት ትልቅ የሳይኮሎጂ ዝግጁነት በታወቀው የአቪዬሽን አካዳሚያችንም ሆነ በቅርብ አለቆቻቸው እንደዚሁም ደግሞ ኮንቲኒየስ በሆነ ከቦይንግ ጋር ባለን ግንኙነት የመጡ ትልቅ የስነ ልቦና ዝግጁነት አድርገናል። እሱም ከትምህርት ቤት ባሻገር በቡድን መሪዎቻቸው የተቀጠሩ በዛ ዙሪያ ትልቅ ዝግጅት አድርገናል። አይ ቲንክ ዛሬ ስንመለከተው አንቺም ዊትነስ እንዳረግሽው ተሳክቶናል ብዬ አምናለሁ። ተመልካቾቻችን ከ4 ሰዓት በላይ የኢትዮጵያ አየር ክልል ላይ በረራ አድርገን እንግዲህ አሁን አርፈናል። ቦይንግ 737 ማክስ 8 አውሮፕላንም የተሳካ በረራውን አድርጓል ማለት ነው። ከአሁን በኋላ ደግሞ ለመንገደኞች አገልግሎት መስጠቱን ይቀጥላል ማለት ነው። ጤና ይስጥልን።